እግዚአብሔርን እናመሰግናለን። እግዚአብሔር እስካሁን ድረስ እየተናገረን ነው። አሁን ገና መናገር ይጀምራል ብዬ ስለማላምን በጸሎት ውስጥ እግዚአብሔር እየተናገረን ነበር። ቃሉን በመስማት ውስጥ እግዚአብሔር እየተናገረን ነበር። በዝማሬ ውስጥ እግዚአብሔር እየተናገረን ነበር። ስለዚህ አሁንም እግዚአብሔር ያንኑ መናገር ይቀጥላል ብዬ ነው ማምነው። እግዚአብሔርን ከፍ ከፍ እናደርጋለን። በተከታታይ ወደ ነበረን ሐሳብ ነው የምንሄደው። ደቀ መዛሙርት አድርጓቸው በሚል ሐሳብ ነው እስከዛሬ እየተነጋገርን ያለ ነው። የቤተ ክርስቲያን ተልኳ ሰዎችን ወደ ዓለም ሄዶ በጌታ በኢየሱስ ክርስቶስ እንዲያምኑ ከማድረግ ባለፈ የመጡትን የዳኑትን ሰዎች ደግሞ ደቀ መዛሙርት ማድረግ የቤተ ክርስቲያን አንዱ ተልኮ ነው። ስለዚህ ደቀ መዛሙርትን ነው ዲፋይን ለማድረግ የሞከርነው። የደቀ መዛሙርት ህይወት ውስጥ ገብተን የደቀ መዛሙር ደቀ መዝሙር ምን ማለት እንደሆነ ቀጣዩን የወንጌል አደራ ሊሸከሙ ሊወስዱ የሚችሉ ምን አይነት እንደሆኑ እየተመለከትን ነው ያለ ነው። ባለፈው ሳምንት ስንነጋገር ኢንተግሪቲ ታማኝነት የሚለውን ቃል ሳውንድነስ unimpaired unadulterated genuine authentic በሚሉ ሐሳቦች ዙሪያ መነጋገራችን ይታወሳል። unimpaired ማለት ያልተበላሸ ያልተጎዳ ማንነት ማለት ነው። unadulterated ማለት ያረከሰ ንጹህ የሆነ ማንነት ማለት ነው። genuine authentic በሚል ሐሳብ ዙሪያ ነው ያየነው። original የሆነ እግዚአብሔር እንደፈጠረው በክርስቶስ ኢየሱስ የተፈጠረውን አዲሱ ማንነት እንዳለ ሌላ ነገር ያላበላሸው ያልጎዳው ያላረከሰው ንጹህ ጤናማ ህይወት ማለት ነው። ባጭርና ግልጽ አማርኛ soundness ወይም ጤናማ ማለት ነው። ስለዚህ ስለ integrity ሰው ስናወራ ስለ ጤናማ ሰው ማውራታችን ነው። ያልተበላሸው እግዚአብሔር በልጁ በኢየሱስ ክርስቶስ በማዳኑ ሥራ በትንሳኤውና በሞቱና በትንሳኤው በሰራው ማንነት የተገኘው አዲሱ ሰው ስለሱ ሰው ያወራን ነው። ዓለም በሌላ እንደምትተረጉመው አውቃለሁ። ይሄኛው ግን ጤናማው ትርጉም የመጽሐፍ ቅዱስ ትርጉም unimpaired የሆነ ያልተበላሸ ያረከሰ ንጹህ የሆነ መቼም ያንድ ነገር ጤንነት የሚያበላሹ ብዙ ነገሮች አሉ። ከሚያበላሹት ነገሮች መካከል አንዱ ንጹህ እንዳንሆን የሚከለክሉን የሚያረክሱን ስጋንም መንፈስንም የሚያረክሱ ነገሮች አሉ። ክፋት ሁሉ ተንኮል ሁሉ መቀኝነት ሁሉ ይያል ብዙ ነገሮችን ዘርዘረን ስናይ እንደነበር አስተውሳለሁ። እና ያንድ ጤንነቱ እንግዲህ ፊዚካሊ ሜንታሊ ስፒሪቹዋሊ ባዮሎጂካል ዲዞርደር የሌለበት መዛባት የሌለበት መበላሸት የሌለበት ማንነት እንደማለት ነው። እና ስለዚህ ባለፈው እሱን ነው እየተነጋገርን የነበር ነው። ካስተዋል ነው እንግዲህ የፈታን ያለ ነው ማን ነው የታመነ ሰው የሚለው ነው። ምክንያቱም ለታመኑና ሌሎችን ሊያስተምሩ ለሚችሉ ሰዎች አደራ ስለሚል ይሄ ወንጌልን አደራ ሊረከብ የሚችል ደቀ መዝሙር የሆነ ሰው የታመነ ሰው ነው። ይሄ የታመነ ሰው ማን ነው? ይሄን የታመነ ሰው ፍለጋ ላይ ነው ያለነው። በእግዚአብሔር ቃል ውስጥ ምን አይነት ፐርሰናሊቲ እንዳለው ምን አይነት ሰው እንደሆነ እየፈተሽን እያየን ነው ያለነው። ወንጌሉ ለታመነ ሰው ብቻ ስለሆነ ሊሰጠው የሚችለው አደራ ሊሰጠው የሚችለው ይህን ሰው በጥቂቱ ለማወቅ ነው ለመለየት ነው እየሞከርን ያለነው ማለት ነው። ዛሬ ደግሞ ይህን ሰው ፍለጋን ቀጥላለን። ይሄ የታመነ ሰው ወይም ኢንተግሪቲ ሰው ሁለቱንም ሐሳቦች አብሬ ነው የሚሄደው። ምክንያቱም ለአንዳንዶች ታማኝ ሲባል ኢንተግሪቲ የሚባለው ትርጉም አብሮ ስለማይሄድልን ማለት ነው። አማርኛችን ይህን እንደዛ ነው የሚፈታው። የውሃት የታመነ ሀቀኛ ቀጥተኛ በሚሉ ሐሳቦች ነው ኢንተግሪቲ የሚለውን ሐሳብ የሚገልጸውና እሱን ሐሳብ ነው እየፈታን በውስጡ ያለውን ቃላቶች ተጋግዘው ተባብረው ሐሳቦች ያንን ሰው እንዲያሳዩን ነው እያደረግን ያለነው ከተግባባን በዚህ ሐሳብ። ክብሩ ለእግዚአብሔር ይሁን። ዛሬ ደግሞ የምንመለከትበት ሐሳብ ኢንተግሪቲ የሚለው ወይም ታማኝነት በአማርኛ ለምንሰማ ኮምፕሊትነስ ሙሉነት አንዲቫይድድ ያልተከፋፈለ አንብሮክን
ያልተሰባበረ ሰው በሚል ሐሳብ ዙሪያ እንመለከታለን። ኢንተግሪቲ ስንል እንግዲህ ኮምፕሊትነስ ሙሉነት ያለው ሰው ያልተከፋፈለ ሰው ያልተሰባበረ ያልተበጣጠሰ ሰው ወጥ ሰው ነን ፍራግመንትድ የሆነ ሰው ማልቲፕል ፐርሰናሊቲ ብዙ አይነት ባህሪያት የሌሉት ሰው ወጥ የሆነ ሰው አንድ አይነት ሰው የሚለውን ሐሳብ ነው የምንመለከተው። ታማኝ ሰው እንግዲህ ያልተከፋፈለ ልብ ያለ ሰው ማለት ነው። ወጥ የሆነ ሰው ማለት ነው። ያልተበየደ ማለት ያንን ኦሪጅናሊቲውን የሚቀይር ሌላ እንግዳ ባዕድ ነገር ያልተለጠፈበት ወይም አንድ አይነት የሆነ ማንነት ማለት ነው። በሰውም በእግዚአብሔር ፊት አንድ የሆነ ሰው ማለት ነው። በሰውም በእግዚአብሔር ፊት መቼም ሰው በሚኖርበት ዘመን በተደጋጋሚ ብዙ ጊዜ ይሄን ቃል ተጠቅሚያለሁ። በሶስት ፊት ነው የምንመላለሰው ብዬ ተናግሬያለሁ። በሶስት ፊት ነው የምንመላለሰው፣ በእግዚአብሔር ፊት፣ በሰው ፊት፣ በራሳችን ፊት ነው የምንመላለሰው። ከነዚህ ውጪ የሚመላለስ ማንንም የለም። ምናልባት በሁሉም ስፍራ በአንድ ጊዜ በሁሉም ፊት ላንሆን እንችላለን፣ በሰው ፊት ላንሆን እንችላለን። ግን ከእግዚአብሔር ፊትና ከራሳችን ፊት አናመልጥም፣ ወይም ከህሊናችን አናመልጥም ለማለት ነው። ስለዚህ ይሄ የኢንቴግሪቲ ሰው ወይ ታማኝ የሚባለው ሰው በሰውም በእግዚአብሔር ፊት አንድ የሆነ ሰው ማለት ነው። አንዳንድ ሰዎች በሰው ፊት ሌላ መልክ ሊኖራቸው ይችላል፣ በእግዚአብሔር ፊት ሌላ መልክ ሊኖራቸው ይችላል። እንደዚህ አይነት ሰዎች አሉ። ብዙ ሰዎች ናቸው እንደዚህ አይነት ሰዎች፣ በጣም ብዙ ሰዎች ናቸው። ምናልባት ብዙዎቻችንም ልንሆን እንችላለን። በሰው ፊት ሌላ ነን፣ በሚያይን ሰው ፊት በአደባባይ ሌላ መልክ ሊኖረን ይችላል። ደግሞም በልፍኛችን በጓዳችን በእግዚአብሔር ፊት ማለት ነው። ምክንያቱም ከእግዚአብሔር ፊት የምንሰወርበት ምንም አይነት አጋጣሚ ስለሌለ በራሳችን ፊትና በእግዚአብሔር ፊት ሌላ መልክ፣ ሌላ ማንነት፣ ሌላ አይደንቲቲ ያለን ሰዎች አለን። በመጽሐፍ ቅዱሳችን አንዳንድ ሰዎችን እንደ ምሳሌ ለመጠቀም ያህል እናነሳለን። እንዲህ አይነት መልቲፕል ፐርሶናሊቲ ወይም የተለያየ ማንነት፣ የተከፋፈለ ማንነት፣ የተሰባበረ የተበጣጠሰ ማንነት፣ ሌላ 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 የሆነ ማንነት ያላቸው ሰዎች አሉ። በሆነ ቦታ ላይ የሆነ ማንነታቸውን ያሳያሉ፣ በሌሎች ፊት ደግሞ ሌላ ማንነታቸውን ያሳያሉ። ሁለቱ የተለያዩ ሰዎች በተገኙበት ቦታ ያንን ማንነት ለመደበቅ ሲፈልጉ ከነዚህ ከሁለቱም ይሸሻሉ። ምክንያቱም ለሁለቱም አንድ አይነት ማንነት ሲያሳዩ ስላልነበረ እነዚህ ሁለት የተለያዩ ሰዎች ቅድም በተገኙት ሰዎች ፊት የሆነ ማንነትን አሳይተው ደግሞ ከእነሱ ደግሞ የተለየ ወገን ካለ በነዛ ፊት የተለየ ማንነት ካሳዩ ሁለቱ ወገኖች እነዚህ ሁለት የተለያዩ ወገኖች በተገኙበት ቦታ አንድ ላይ የሚገለጥ ማንነት ስለሌላቸው ሲሸሹ ይታያሉ። ይሄ ምሳሌ የሚሆነን መጽሐፍ ቅዱሳችን ሐዋርያው ጴጥሮስ ነው። ሐዋርያው ጴጥሮስ እንዲህ አይነት ተለዋዋጭ የሆነ መልክ እንደነበረው በእግዚአብሔር ቃል ውስጥ እናገኛለን። በገላትያ ምዕራፍ 2 ቁጥር 11 እስከ 14 ባለው ክፍል ላይ የእግዚአብሔር ቃል ስለዚህ የሚናገረው ነገር አለ። ሐዋርያ ጳውሎስ ሲናገር ምዕራፍ 2 ከ11 እስከ 14 ባለው ቁጥር ላይ ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት ይላል። ይፈረድበት ዘንድ ይገባ ነበርና ይላል። ለምንድን ነው ሐዋርያ ጳውሎስ ኬፋን ጴጥሮስ ማለት ነው ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት ነው የሚለው? ፊት ለፊት ነው የተቃወምኩት። ኦፕንሊ ነው፣ ፊት ለፊት በሰዎች ፊት ነው ተቃውሞውን ሐዋርያ ጳውሎስ በኬፋ ላይ ሲያንጸባርቅ የምንመለከተው። ለምንድን ነው ሐዋርያ ጳውሎስ ኬፋን በአንጾኪያ ባገኘው ጊዜ ፊት ለፊት የተቃወምበት? ከቁጥር 12 ጀምሮ ስንመለከት አንዳንድ ከያዕቆብ ዘንድ ሳይመጡ ከአህዛብ ጋር አብሮ ይበላ ነበርና ይላል። በደንብ ስሙኝ። ያዕቆብ ዘንድ የነበሩ ሰዎች ወደ እርሱ በሚመጡበት ሰዓት ከአህዛብ ጋር ይበላ ነበር። በመጡ ጊዜ ግን እነዚህ ከያዕቆብ ዘንድ የመጡ ሰዎች ሲመጡ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበር፣ ከነርሱ ተለየ ይላል። አያችሁ? አንድ ወቅት ጴጥሮስ ካልተገረዙት ጋር አብሮ ይበላ ነበር።
ነገር ግን ከያዕቆብ ዘንድ የሆኑ ሰዎች ሲመጡ ያኔ በመጡ ጊዜ ከነሱ ወገን ያሉትን ፈርቶ ከተገረዙት ወገን ስለሆነ የመጡት በፊት ካልተገረዙት ጋር ሲበላ ነበር። አሁን የተገረዙት ወገኖች ሲመጡ ጴጥሮስ ምን ያደርግ ነበር? ፈርቶ ያፈገፍግ ነበር ከነርሱ ይል። ይህን ነው ጳውሎስ የተቃወመው። ቀደም ሲል ጴጥሮስ ካልተገረዙት ጋር አብሮ ይበላ ነበር ማለት ነው። አብሮ ይመገብ ማዕድ አብሮ ይቆርሱ ነበር ማለት ነው። እነዚህ ያልተገረዙት ግን የዳኑ ሰዎች በጌታ በኢየሱስ ክርስቶስ ያመኑ ሰዎች ናቸው። ነገር ግን አብሮ ሲበላ ነበር። ምክንያቱም ለምንድን ነው መብላት ከነሱ ጋር አብሮ ይበላ የነበረው? አብሮ ይበላ የነበረው ነገር እግዚአብሔር በሐዋርያት ሥራ ምዕራፍ 11 ቁጥር 3 ላይ በሕይወቱ እየሰራው የገለጠው ነገር ነበር። ምዕራፍ 11 ቁጥር 3 ጀምሮ ስንመለከት ጴጥሮስ ወደ ኢየሩሳሌም በወጣ ጊዜ ከተገረዙት ወገን የሆኑትን ሰዎች ከእርሱ ጋር ተከራክረው ወደ አልተገረዙት ሰዎች ገብተ ከነርሱ ጋር በላህ ይሉት ነበር። ለምንድን ነው ከነርሱ ጋር የበላህ ብሎ ጥያቄ በጠየቁት ሰዓት ከተገረዙት ወገን የሆኑ ሰዎች መጥተው ካልተገረዙት ጋር ለምን ትበላለህ ሲሉት ለምን ወደ አልተገረዙት ወገኖች ገብተው ከነርሱ ጋር እንደበላ ከቁጥር 4 እስከ 17 በሐዋርያት ሥራ ምዕራፍ 11 ማለት ነው ሲያስረዳቸው እንመለከታለን። ለምን እንደሚበላ እግዚአብሔር እንዴት አርጎ ሐሳቡን እንዳስቀየረ ለምን ከነዚህ ጋር መብላት እንደፈለገ ወይም ለመብላት ያስቻለውን ምክንያት አቀርቦላቸው በዛ ምክንያት መሰረት ሐዋርያው ጴጥሮስ መብላት እንደጀመረ ባስረዳቸው ጊዜ ነገሩን ካብራራላቸው በኋላ ዝም እንዳሉ ቁጥር 18 ላይ ይናገራል። ሐዋርያት ሥራ ምዕራፍ 4 ላይ ማለት ነው ምዕራፍ 11 ማለት ነው ቁጥር 18 ላይ ይህንን በሰሙ ጊዜ ዝም አሉና እንኪያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው ይላሉ። እግዚአብሔርን አከበሩ። ጥያቄ ተፈጥሮባቸው ነበር። ለምን እንደው ካልተገረዙት ጋር የምትበላ ብለው ጥያቄ ጠይቀውት ነበር። ለጥያቄያቸው ምርስ ለምን እንደሚበላ እግዚአብሔር እንዴት አርጎ ሐሳቡን እንዳስቀየረው እሱም እንደሌሎቹ ከተገረዙት ወገን ነው ነገር ግን ሐሳቡን ያስቀየረበት ምክንያት ተናገራቸው። እና ቁጥር 2 ላይ ጴጥሮስ ወደ ኢየሩሳሌም በመጣ ጊዜ ከተገረዙት ወገን የሆኑት ሰዎች ከእርሱ ጋር ተከራክረው ወደ አልተገረዙ ሰዎች ገብተ ከነርሱ ጋር በላህ አሉት። ጴጥሮስ ከመጀመሪያ ጀምሮ በተራ ገለጠላቸው ለምን እንደበላ፣ ለምን ካልተገረዙት ጋር ለመብላት እንደደፈረ ሲያስረዳቸው እንመለከታለን። እኔ በኢዮጴ ከተማ ስጸልይ ሳለሁ አለ ጴጥሮስ፣ ተመስጬ ራእይን አየሁ። ታላቅ ሸማ ከሰማይ ታላቅ ሸማ የመሰለ ዕቃ በአራት ማዕዘን ተይዞ ከሰማይ ወረደና ወደ እኔ መጣ አላች። በራእይ በተመስጦ ውስጥ እያለ ትራንስ ውስጥ እያለ እግዚአብሔር በራእይ ያሳየውን ነገር ነው የሚነግረው። ከሰማይ ታላቅ ሸማ የመሰለ ዕቃ በአራት ማዕዘን ተይዞ ከሰማይ ወረደ ወደ እኔ መጣ ይላል። ይህንንም ትኩር ብዬ ስመለከት አራት እግር ያላቸውን የምድር እንስሶች፣ አራዊትን፣ ተንቀሳቃሾችን፣ የሰማይ ወፎችንም አየሁ አለ። ጴጥሮስ ሆይ ተነሳና አርደ ብላ የሚለኝን ድምፅ ሰማሁ። እኔም ጌታ አይሁን ምርኩስ ወይም ያጸይፍ ከቶ ወደ አፌ ገብቶ አያውቅምና አልኩ። ይህን ያለ ሕግን ስራ ጠብቆ የሚኖር ሰው ነበር። ሁለተኛም እግዚአብሔር ያነጻውን አንተ አታርክሶ የሚል ድምፅ ከሰማይ መለሰልኝ ይላል። ይህም ሶስት ጊዜ ሆነ፣ እንደገና ወደ ሰማይ ተሳበ። እነሆም ያን ጊዜ ሶስት ሰዎች ከቂሳሪያ ወደ እኔ ተልከው ወዳለሁበት ቤት ቀረቡ። መንፈስም ሳልጠራጠር ከእነርሱ ጋር እሄድ ዘንድ ነገረኝ እያለ ሐሳቡን ሲያብራራላቸውን የምንመለከተው ለጥያቄያቸው መልስ ሰጥቶ ነበር። ጴጥሮስ ካልተገረዙት ጋር የሚበላበት ምክንያት ከእግዚአብሔር የተቀበለው ራእይ፣ እግዚአብሔር ያከበረውን፣ እግዚአብሔር ያጸደቀውን አንተ አታርክሰው ብሎት ስለተናገረው ከዚህ የተነሳ እንደሆነ ሲያስረዳቸው ተረጋግቶ ተቀመጡ። ግን ጴጥሮስ አሁን ቀደም ባለው ራእይ ውስጥ ያየውን ነገር በሌሎች ደግሞ በሚመጡበት ጊዜ ከተገረዙት ወገን ወደ እሱ በሚመጡበት ሰዓት ሲለዋወጥ ታዩታላችሁ። እነሱን ፈርቶ ሲሸሽ ሲመላለስ ትመለከታላችሁ። ስለዚህ ምን ማለት ነው? የተከፋፈለ ማንነትን ነው የምናየው ማለት ነው። ከተገረዙት ጋር ሲሆን ሌላ ማንነት፣ ካልተገረዙት ጋር ሌላ ማንነት ነበሩ ማለት ነው። ሁለቱ ማንነቶች ግን ሁለቱ ያልተገረዙና የተገረዙት አንድ ላይ በሚገናኙበት ሰዓት ከአንደኛው ነቀፋ ለማምለጥ ሲል ጴጥሮስ ከሁሉም ይሸሽ ነበር። ይሄ ዲቫይድድ ፐርሰናሊቲ የተከፋፈለ ወጥ ያልሆነ ማንነት ማለት ይሄ ነው።
አንድ ሰው ጋር ሌላ ሌላኛው ሰው በሌላ ሁኔታ ውስጥ ሌላ ማንነት በሌላ ሁኔታ ውስጥ እንሆን ሌላ ማንነት በሆኑ ሰዎች ፊት ሌላ ማንነት በሆኑ ሰዎች ፊት ደግሞ ሌላ ማንነትን መለማመድ ማለት ነው የተከፋፈለ አይደንቲቲ ወይም ፐርሰናሊቲ ማለት ነው ቤተሰቦቻችን በሚያውቁትና በውጪ ሰዎች ላሉ ሰዎች በምንታይበት ወቅት ልዩነት የምናሳይ ከሆነ የተከፋፈለ የተሰባበረ ወጥ ያልሆነ ማንነት አለን ማለት ነው በአደባባይ ሌላ ህይወት በልፍኝ ሌላ ህይወት ከኖረን አሁንም ታማኞች አይደለንም የኢንተግሪቲ ሰዎች አይደለንም ማለት ነው በአደባባይ ሌላ መልክ ነው የሚኖረን በሰው ፊት ሌላ በግል ህይወታችን በልፍኛችን በጓዳችን በቤተሰቦቻችን በልጆቻችን በቢስቶቻችን ፊት በባሎቻችን ፊት ሌላ አይደንቲቲ ካለን ሌላ ማንነትን የምናሳይ ሌላ ካራክተር የምንጫወት ከሆነ የተከፋፈለ ማንነት አለን ማለት ነው ስለዚህ ስለ ኢንተግሪቲ በመናወራበሳ ሀቀኝነትን ስናወራ ታማኝነት የሚለውን ቃል ስንናገር የልፍኝና አደባባይ ህይወታችን አንድ የሆነ ማንነት ማለት ነው ለምን ነው ሰዎች የተለያየ ሰዎች ፊት የተለያየ የሚሆኑት ምናልባት ከሰው ዘንድ ጥሩ ሪፑቴሽን ጥሩ ምስጋና ጥሩ ክብር ለማግኘት የሚፈልግ ሰው ለአደባባይ ህይወቱ ትልቅ ትኩረት ይሰጣል በሰው ፊት ለሚኖሩ ኢሜጁ በሰው ፊት ለሚኖሩ ሰዎች ለሱ ሊሰጡት ለሚፈልገው ኢሜጅ ለሚፈልገው ምስጋና ለሚያገኘው ክብር ሲል ለአደባባይ ህይወቱ ትልቅ ትኩረት የሚያደርግ ሰው አለ ለዛ ቅድሚያ የሚሰጥ ሰው ይታያል በመልሱ በሰው ፊት ላለው መልሱ የሚጨነቅ ሰው አለ በእግዚአብሔር ፊት ላለው መልሱ ከሚጨነቅ ይልቅ ምክንያቱም እንደነው የእግዚአብሔር ምስጋና የሚፈልግ ሰው ስለወጥነቱ በልፈኝ ስላለው ህይወቱ ብዙ ያስባል የማንም ምስጋና የሚፈልግ የእግዚአብሔር ምስጋና የሚፈልግ ሰው ለዚያ ቀድሚያ ሲሰጣ ያላችሁ በእግዚአብሔር ፊት ላለው መልሱ በእግዚአብሔር ፊት ላለው ህይወቱ የትም ቦታ በሚገኝበት ይሄ ማንነት ይዞ በመሄድ አቅጣጫ ትኩረት ያደርጋል ማለት ነው ስለዚህ ኢንተግሪቲ ሰው የትም ይሁን ከማንም ጋር ይሁን በምንም አይነት ሁኔታ ውስጥ ይሁን ያው የሆነ ሰው ማለት ነው ኢንተግሪቲ ሰው ታማኝ ሰው የሚባለው የታመነ ሰው የሚባለው ተለዋዋጭነት የሌለበት የትም ይሁን በምንም አይነት ሁኔታ ውስጥ ይሁን ከማንም ጋር ይሁን የተለያዩ ሰዎች ፊት ስንሆን የተለያየ ክብር ያላቸው ሰዎች በሰው ቋንቋ የበለጡ የተሻሉ ሰዎች ነው ብለን ምናስባቸው ሰዎች ሲነገል ሌላ ማንነት ደሞ በጣም ያነሱ ናቸው ተራ ሰዎች ናቸው በመንላቸው ፊት ሌላ ማንነት ማልቲፕል የሆነ ፐርሰናሊቲ በጣም የተሰባበረ ዲፍራግመንትድ የሆነ ፐርሰናሊቲ የሚኖር ሶሪ ፍራግመንትድ የሆነ የተበጣጠሰ ፐርሰናሊቲ ያለን ሰዎች እንሆናለን ማለት ነው ስለዚህ የተለያየ ሰው ነን ስለዚህ ያ ሰው ታማኝ ሰው አይደለም ያ ሰው ወጥ ሰው አይደለም ያ ሰው አንድ አይነት ሰው አይደለም ያ ሰው ሙሉ ሰው አይደለም ያ ሰው የተሰባበረ ሰው ነው ያ ሰው የተበጣጠሰ ሰው ነው ያ ሰው ቃሉና ተግባሩ አንድ ያልሆነ ሰው ማለት ነው ቃላችንና ተግባራችን በተለያየበት ቦታ ሁለት አይነት ማንነት ስንናገር ሌላ ሰው ነን ስራ ላይ ስንታይ ሌላ ሰው ከሆነን አሁንም የኢንተግሪቲ ሰው ወይም ታማኞች አይደለንም ማለት ነው ስለዚህ ታማኝ ሰው የሚደብቀው የሚፈራው ነገር የሌለው ሰው ነው ታማኝ ሰው የሚደብቀው ነገር ስለሌለ በአደባባይ ሌላ ማንነት በልፍኝ ሌላ ማንነት አይኖረውም ማለት ነው ይሄን ሐሳብ ለመረዳት እስቲ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 2 ላይ ያለውን ሐሳብ አንስተን እንመለከታለን የሐዋርያት ሥራ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 2 ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 2 ነገር ግን የሚያሳፍረውን ስውር ነገር ጥለናልና ይላል በደንብ እንሰማለን ወንድሞችና አቶች ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም የእግዚአብሔርን ቃል በውሸት አንቀላቀልም እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ህሊና ሁሉ ራሳችንን እናመሰግናለን ይላል ነገር ግን የሚያሳፍረውን ስውር ነገር ጥለናልና ከዚህ የተነሳ በተንኮል አንመላለስም ሁለት የእግዚአብሔርን ቃል በውሸት አንቀላቀልም ሶስት እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ህሊና ሁሉ ራሳችንን እናመሰግናለን ይላል ይህን ሐሳብ ለመረዳት የመልእክቱን ሐሳብ ለመረዳት ጳውሎስ መልእክቱን በሚጽፍበት ወቅት
ለምን መልእክቱን እንደጻፈበት ጥቂቱ በግርድፉ ለማየት እንሞክራለን። ለምን ነው ሐዋርያ ጳውሎስ እንዲያንም መልእክት የሚጽፈው? ሐዋርያ ጳውሎስ አንዳንድ ጊዜ አንዳንድ መልእክቶችን በሚጽፍበት ሰዓት የሆነ ጥያቄ ተጠይቆ ለዛ ጥያቄ መልስ ለመስጠት መልእክቶችን የሚጽፈበት ጊዜ አለ። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 11 ቁጥር 1 ላይ ሐዋርያ ጳውሎስ ከሴት ጋር ስለመገናኘት ጥያቄ ጠይቀውት ስለጻፋችሁልኝ ስለሴት ከሴት ጋር አለመገናኘት ለሰው መልካም ነው ብሎ ለተጻፈለት ጥያቄ ለተጻፈለት መልስ ሲሰጥ እንመለከታለን። አንዳንዶች ጊዜ በሆነ ነገር ተሰምቶ የሆነ ሪፖርት ሲሰማ ለዛ ሪፖርት ምላሽ ለመስጠት የሚናገርበት ጊዜ አለ። አሁን ግን ሐዋርያ ጳውሎስ ይሄን መልእክት ይሄን በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 2 ላይ ያለውን ሐሳብ በሚጽፍበት ሰዓት ለዛ ለተጠየቀ ጥያቄ መልስ ሳይሆን እየሰጠ ያለው ሐዋርያ ጳውሎስ ከገጠመው ፈተና የተነሳ ከገጠመው ትችትን የተነሳ ያንን ለመመከት ብሎ መልስ ሲሰጥ እንመለከታለን። ሐዋርያ ጳውሎስ ይህን መልእክት በሚጽፍበት ወቅት በቆሮንቶስ አንድ ተስፋ አስቆራጭ ነገር ተፈጥሮ ነበር። እረፍት የሚነሳ ነገር ተፈጥሮ ነበር። ሐዋርያ ጳውሎስን አገልግሎቱን ችግር ውስጥ የሚከት በሐሰተኛ ሐዋርያት ምክንያት የደረሰበት ፈተና ነበር። በሱ ላይ የሰላተችት የበረታ ጽኑ ትችትና ተቃውሞ ያደርጉበት ነበር። ለዛ ለሚደረግበት ምላሽ ቤተክርስቲያንም ዝም ስላለች በጊዜው የነበሩ ቅዱሳን መልስ ስላልሰጡት ሐዋርያ ጳውሎስ ለዚህ ለሰላው በጣም ጽኑ ለሆነ ተቃውሞ ምላሽ ለመስጠት የጻፈው መጽቃል ነው። ለተቃውሞ መልስ ለመስጠት ነው። መከታ ሲያደርግ ነው ሲከላከል ነው ሐዋርያ ጳውሎስ መልእክቱን የሚጽፈው። ሐዋርያ ጳውሎስን ይተቹት ነበር። ቀደም ሲልም ይሄ ጥያቄ በተነሳበት ይሄ በሱ ላይ ትችት ሲነሳ ተቃውሞ ሲነሳ በምዕራፍ 2 ቁጥር 17 ላይ የእግዚአብሔርን ቃል ቀላቅለው እንደሚሸቅጡት እንደ ብዙዎች እንዳልሆነ በመናገር ሲመክት እንመለከታለን። እግዚአብሔርን ቃል ቀላቅለው የሚሸቃቅጡ ብዙዎች እንዳሉ ይናገራል። ከነሱ የተለየ እንደሆነ እርሱ መልልሱን ይህን ያስረዳ የሚናገርበት ሁኔታ አለ። ምዕራፍ 2 ቁጥር 17 ላይ እንመለከታለን። አሁንም ያንን እንዲያደርግ ሲገደድ ሲገፋፉት ነው የምንሰማው። ስለዚህ ለዚህ መልስ መልእክት ለመጻፍ ነበርበት። አንዳንዶች ጳውሎስን የሚከሱትበት ምክንያት ምንድነው? ምን ነበር ጳውሎስ ላይ ይደርስ የነበረው ተቃውሞ? ጳውሎስ ላይ ይደርስበት የነበረው ተቃውሞ ወንጌልን ለግል ፍጻሜው ለግል ፍላጎቱ ለጥቅሙ ለማዋል የሚሰራ ሰው እንደሆነ በሚያታለል ሰው እንደሆነ በማታለል ይጠቀምበታል ብለው ነው የሚከሱት። ፐርሰናል ኢንተረስቱን የግል ጥቅሙና ፍላጎቱን ማሟያ አድርጎ ወንጌልን ይነግድበታል ወንጌልን ይሸቅጥበታል በወንጌል ይጠቀማል ተብሎ ነበር የሚታመው። ስለዚህ ይሄን ነገር መታገስ አልቻለም ሐዋርያ ጳውሎስ። ያንንም በተመለከተ በውስጡ ብዙ የተለያዩ ሐሳቦች እንዳሉ ይናገራል። በተለይ በሁለተኛ ቆሮንቶስ ምዕራፍ 12 ከ16 ከ18 ባለው ክፍል ውስጥ አልከበድኩባችሁም ይላል። ባለፈው ይሄን ሐሳብ ተመልክተናል። አልከበድኳችሁም ጳውሎስ ምልልሱን ያስተዋሳችኋል እንዴት እንደተመላለሰ በቅዱሳን መካከል እግዚአብሔርን በመፍራት እንደተመላለሰ ባለመክበድ ከማንም የሆነ ጥቅምና ፍላጎቱን ለማሟላት ምንም ሳይደርግ ያመቻመቸ ሳይናገር ቀጥተኛ መልእክት ያስተላለፈ ሲኖር እንደነበረ ወደናንተ በመጣበት ሰዓት ከናንተ የምፈልገው ነገር አልነበረኝም እናንተን እንጂ ያላችሁን አልፈልግም ይያለ ከዚህ በፊት ይናገር ነበር። ምክንያቱም እንደዚህ አይነት አስተሳሰብ ሐሰተኛ ሐዋርያት ስለነበሩ በዛን ጊዜ እነዚህ ሰዎች እንደሚያደርጉት እሱ እንዳልሆነ ከነሱ ተርታ እንደማይመደብ ሊያሳያቸው ነበር የሚጽፈው። እና እዚህ ቦታ ላይ ምንድነው የሚላቸው? አልከበርኳችሁም ወደናንተ በላኳቸው በአንድ ሰው አታለልኳችሁ ወይ ይላል። ወደናንተ በላኳቸው በአንድ ሰው እንኳን አታልያቸዋለሁ ወይ ነው የሚላቸው። እናም ጳውሎስ በሰውና በእግዚአብሔር ፊት በንጹህ ህሊና በማይከሰስ ህሊና እንደተመላለሰ ይናገራል። የእግዚአብሔርን ቃል ለጥቅሙና ለፍላጎቱ ሲል እንደማይሸቃቀጥ እየነገራቸው ነው ያለው። የእግዚአብሔርን ቃል በግልጥ ኦፕንሊ ይናገር እንደነበረ ይናገራል። ሌሎች አስተኞች የእግዚአብሔርን ቃል ለጥቅማቸውና ለፍላጎታቸው እንዲያገለግል አድርጎ በማታለል እንደሚሰብኩት እንደዛ አልሰብክም እኔ እያለ ይናገራል። ስለዚህ መልእክቱን የሚጽፈው ለዚህ ነው።
ለምንድን ነው ግን እንደዛም አይሆኑ ምክንያቱን ሲያስረዳቸው ለዚህ ምክንያቱ የሚያሳፍረው ስውር ነገር ስለጣልኩ ነው ይላቸዋል የሚያሳፍረውን ስውር ነገር ጥለናልና ይላል ነገር ግን የሚያሳፍረው ስውር ነገር ጥለናልና በደንብ ተሰሙኛላችሁ የሚያሳፍርስ ነገር ያለው ሰው በስውር የሚለማመደው ነገር ያለው ሰው ያንን እፍረቱ በአደባባይ እንዳይገለጥ በሌላ ማንነት እንደሚቀርብ ያሳየናል እኔ ግን የሚያሳፍረውን ስውር ነገር ስለጣልኩ የማፍርበት ነገር ስለሌለ ስውር አጀንዳ ስለሌለኝ በተንኮል አልመላለስም ይያላቸው ነው እነትን በግልጥ መናገራለሁ ነው የሚላቸው የእግዚአብሔርን እነት በግልጥ ነው መናገረው እነትን በመግለጥ በእግዚአብሔር ፊት ለሰው ሁሉና ሁሉ ራሳችንን እናመሰግናለን ስለም መልከተው ይሄ እነትን በመግለጥ የሚለው ሐሳብ በሁለት መልኩ የሚታይ ሐሳብ ነው ጳውሎስ እነትን በመግለጥ ሲመላለስ በሁለት መልኮች ለናስተውለው እንችላለን አንድም ሰዎች ሊረዱት በሚችሉት መልኩ የእግዚአብሔርን እነት በሰዎች ፊት መስበክና ማስተማርን ይመለከታል በግልጥ እነትን በመግለጥ ማለት የእግዚአብሔርን ሐሳብ ሰዎች ሊረዱት በሚችሉት መልክ ማስመግለጥን ማሳየትን ማስተማርን መስበክን በዚያ አቅጣጫ ያለውን ነገር የሚያሳይ ሊሆን ይችላል በአንደኛው መልኩ በሌላ መልኩ ደግሞ ሌሎች ምሳሌነቱን እንዲከተሉ ያንን እነት በተግባር በመተርጎም ያንን እነት በተግባር በመኖር ጭምር ጳውሎስ ይመላለስ እንደነበረ ነው የሚያሳየው ጳውሎስ ሁለቱንም መንገዶች ይከተል ነበር ማለት ነው ቃሉን በግልጥ ይናገር ነበር ቃሉን ይታዘዝ ሚኖር ነበር ማለት ነው ይሄን ያስረዳ ነው የመከተ ነው ይሄ ነው መለሰሳችን ሁላችሁ እንደምታውቁት በዚህ አይነት ህይወት ነው የተመላለስኩት ይያለ ነው በዚህ አድራጎቱ የጳውሎስ ህይወት በሰውና በእግዚአብሔር ፊት አንድ እንደሆነ ወጥ እንደሆነ ያልተከፋፈለ እንደሆነ ያንን ማንነት እንዳለው ያሳያቸው ነው በሰዎችም ፊት መለሰሱ በሰውም ህሊና ፊት መለሰሱ በእግዚአብሔር ፊት መለሰሱ አንድ አይነት እንደሆነ የሚያስመሰግንህ እንደሆነ በእግዚአብሔር ፊት ራሳችንን እናመሰግናለን ይላል ራሳችንን እናመሰግናለን የሚለው ቃል commending ourselves ነው የሚለው ምን ማለት ነው በድፍረት ባለማፈር ሳንሸማቀቅ ለሰው ሁሉና ለእግዚአብሔርም እናቀርባለን ያለ ፍረት የማናፍርበት ማንነት አለን ይያለ ያስረዳ ነው ለእግዚአብሔር እናቀርባለን እናስረዳለን ማለት ነው እናመሰግናለን የሚለው ቃል commended የሆነ ባህሪ አለን ማለት ነው ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮልም አንመላለስም የእግዚአብሔርን ቃል በውሸት አንቀላቀልም እነትን በመግለጥ በእግዚአብሔር ፊት ለሰው ሁሉና ራሳችንን እናመሰግናለን አንዳንድ ነጥቦችን ውስጥ በደንብ እናያለን የሚያሳፍረው ስውር ነገር ይላል ሐዋርያ ጳውሎስ የሚያሳፍረውን ስውር ነገር ስውር ነገር ድብቅ ነገር አደባባይ የማይወጣ በልፍኝ በጓዳ ሴክሬትሊ ሰው ሳይን የምናደርገው ምን ለማመዳቸው ነገሮች ናቸው የደግሞ ሁሉ ስውር ነገር የሚያሳፍረው ነገር ድብቅ ነገር አደባባይ ሳይወጣ በልፈኛችን በጓዳችን ሴክሬትሊ የምንለማመዳቸው ነገሮች ናቸው ስውር ነገሮች ማለት እነዚህ ነገሮች በድብቅ ለማድረግ የተገደድንባቸው ምክንያት አደባባይ ቢወጡ ሰው ቢያያቸው ስለሚያሳፍሩን ነው disgraceful ስለሆኑ shameful ስለሆኑ አሳፋሪ ስለሆኑ ነው ምን ደብቃቸው በጓዳ የምንለማመድበት በአደባባይ መግለጥ የማንፈልገው የሚታፈርበት ጉዳይ ስለሆነ ነው ወንድሞችና እህቶች አብዛኞቹ ኃጢያቶች የሚከናወኑት በስውር በድብቅ ለብቻችን ሰው ሳይን የምንለማመዳቸው ናቸው አብዛኞቹ ኃጢያቶች በብርሃን ኃጢያት የሚያደርግ ሰው የለየለት ሰው ካልሆነ በስተቀር አብዛኛው ሰው ኃጢያቶቹን የሚያከናውናቸው በድብቅ በልፈኝ በጓዳ ነው ለማመዳቸው ኢዮብ ምዕራፍ 34 ቁጥር 12 ላይ እግዚአብሔር ቃል እንደዚህ ይላል ኃጢያትን የሚሰሩ ይሰወሩበት ዘንድ ጨለማ ወይም የሞት ጥላ የለም ይላል ኃጢያትን የሚሰሩ ይሰወሩበት ዘንድ ይደበቁበት ዘንድ
ጨለማ የሞት ጥላ በዛ ይላል። ስለዚህ ኃጢአት የሚሰሩ ሰዎች ምን ይፈልጋሉ? ያን ኃጢአት ለመስራት ጨለማን ይፈልጋሉ ማለት ነው። ጨለማን ነሰሰርሊ መምሸት ማለት ሳይሆን ስለላ ሰውስ በማያቸው ሁኔታ ውስጥ ሆኖ ነው የሚለማመዱት ማለት ነው። በስውር በልፍኝ በጓዳ በደብቅ ሰው ሳያቸው የሚለማመዱት ነገር ነው ማለት ነው። ኃጢአት ጨለማን ይወዳል ወንድሞችና እህቶች። ኃጢአትን የሚያደርግ ሰው ስራውን እንዳይገለጥበት ብርሃንን ይጠላል ይላል ጌታ ኢየሱስ ክርስቶስ ሲናገር። በዮሐንስ ወንጌል ምዕራፍ 3 ቁጥር 20 ላይ ሲናገር እንደዚህ ይላል፣ ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም ይላል። ክፉ የሆነ ሰው ክፉ የሚያደርግ ሰው ብርሃንን ይጠላል፣ አደባባይን ይጠላል፣ ፐብሊክ የሆነውን ነገር ይጠላል፣ ስራውም እንዳይገለጥ ወደ ብርሃን አይመጣም ይላል። ስራውም እንዳይገለጥ ወደ ብርሃን አይመጣም። አሁን የልፍኝ ልምምድ በስውር የምናደርጋቸው የሚያሳፍሩት ነገሮች ከአደባባዩ ሰው ለመደበቅ ሲባል የምናደርጋቸው ተግባሮች አሉ። ከነዚህ መካከል ሐዋርያው ጳውሎስ ሲናገር የሚያሳፍረውን ስውር ነገር ጥለናልና ይልና በተንኮል አንመላለስ ይላል። በሌላ ቋንቋ ስውር ነገር ድብቅ ነገር በልፍኛቸው በጓዳቸው ሌላ ነገር የሚለማመዱ የሚያሳፍር ነገር የሚለማመዱ ሰዎች በአደባባይ ሲመላለሱ በተንኮል ይመላለሳሉ ማለት ነው። በተንኮል አንመላለስም። ለምን? የሚያሳፍረውን ስውር ነገር ስለጣል። ኦኬ፣ የሚያሳፍረውን ስውር ነገር ያልጣሉ ሰዎች እንዴት ይመላለሳሉ? በተንኮል ይመላለሳሉ። ሌላስ? የእግዚአብሔርን ቃል በመቀላቀል መስበክና ማስተማር ይቀጥላሉ። በተንኮል መመላለስ የልፍኙን የጓዳውን ስውሩን ለመመዳችንን ወይም ማንነታችን የምንደብቅበት አጋንንታዊ መላ ነው። በአደባባይ ለዓለም አፈር ተብሎ በሰው ፊት ለሚኖርን ዋጋ ብለን በስውር የምንለማመደውን ነገር በአደባባይ ለመደበቅ የምንጠቀመው መንገድ ጥበብ ነው። እንግዲህ ይሄ ለነሱ በተንኮል መመላለስ ራሱን የቻለ ጥበብ ነው። በተንኮል መመላለስ ክራፍቲነስ ነው፣ ሰብትሊቲ ነው። በተንኮል መመላለስ ስሩሂ ሰብትሊቲ ይለዋል የእግዚአብሔር ቃል ሲናገር። በተንኮል ተንኮል ተብሎ የተጠቀሰው ነገር ራሱን የቻለ ጥበብ። በተንኮል መመላለስ ማለት ተንኮል ማድረግ ሳይሆን ነሰሰርሊ በማታለል መመላለስ ማለት ነው። በማታለል መመለስ አጋንንታዊ ጥበብ ነው፣ ሰይጣናዊ ጥበብ ነው። ለምንድን ነው አጋንንታዊ ጥበብ ነው ያልኩበት ምክንያት ከላይ ስላልሆነ። ከላይ ያለውን ነገር ምንድን ነው? የምድር ነው። ከላይ ያለውን ነገር ምንድን ነው? የስጋ ነው። ከላይ ያለውን ነገር ምንድን ነው? የአጋንንት ነው ይላል ያዕቆብ ሲናገር። ከላይ ያለውን ጥበብ የምድር ነው፣ የስጋ ነው፣ የአጋንንት ነው። ማንኛውም ከላይ ያለውን ነገር የአጋንንት ጥበብ ነው፣ የስጋ ጥበብ ነው። የስጋ ጥበብና የዚህ ምድር ጥበብ፣ የአጋንንት ጥበብ አንድ መደዳ ውስጥ ያሉ አንድ ካታጎሪ ውስጥ ያሉ ነገሮች ናቸው። ይህ ጥበብ ይሄ አሁን ተንኮሉ የተባለው ጥበብ፣ በተንኮል መመላለስ የተባለው የማታለል የማስመሰል ጥበብ ሔዋንን ያሳተበት ጥበብ ነው ዲያብሎስ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ይላል። ሐሳባችሁ ተበላሽቶ ለክርስቶስ ከመሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ። ሔዋንን ያሳተበት ጥበብ ተንኮል ይባላል። በተንኮሉ ነው ያሳታት። ይህን ጥበብ ተከትሎ የሰይጣን ጥበብ ነው ያልኳችሁ ለዚህ ነው። በተንኮል ነው ሔዋንን ያሳታት። በተንኮሉ የሚለውን ቃል ስሩሂ ሰብትሊቲ ነው የሚለው። ክራፍትነስ ይለዋል፣ ከኒንግ ይለዋል እንግሊዝኛው መጽሐፍ ቅዱስ። በተንኮል መመላለስ ማለት በማታለል በማሞኘት በማስመሰል መመላለስ ማለት ነው። ዎኪንግ ኢን ክራፍትነስ ማለት ነው። ስለዚህ በተንኮል መመላለስ የአደባባዩን ሰው በማሞኘት የምናደርገው መመላለስ፣ በማስመሰል የምናደርገው ሌላ ገጸ ባህሪን ተላምደን ለብሰን የምናደርገው ምልልስ ነው በተንኮል መመላለስ ማለት። በአደባባዩ ሰው ፊት መልካችንን ቀይረን መመላለስ ማለት ነው። ጭምብል ለብሰን ማስክ ለብሰን መመላለስ ማለት ነው።
ምክንያቱም እንደነው አላማው ከአፍረት ራሳችንን ለመሸፈን ስንል የምናፍርበት በስውር ምን ለማመደው በልፈኝ ምን ለማመደው በጓዳ ሴክሬትሊ ኢንተርቴን የምናደርጋቸው ነገሮች ስላሉን ከዚህ ይሄንን ካደባባው ሰው ለመሰወር የምንጠቀመው ጥበብ የማታለል ጥበብ የማስመሰል ጥበብ የግብዝነት ጥበብ ባጭርና ግልጽ አማርኛ ግብዞች ሆነን ሌላ ገጽ ባህር ያልሆነውን ሆነን ለመታየት የምናደርገው ሙከራ ነው። ይሄ ብቻ አይደለም፣ በዚያ አበቃም የእግዚአብሔርን ቃል በውሸት መቀላቀልም ሌላው ስልት ነው። የእግዚአብሔርን ቃል በውሸት መቀላቀል ምን ማለት ነው? የእግዚአብሔርን ቃል በውሸት መቀላቀል ማለት መቼም ሁላችንም እንደምናውቀው የእግዚአብሔር ቃል የእውነት ቃል ነው። ራሱን ቃሉ በራሱ እውነት ነው። የእግዚአብሔር ቃል ቀጥተኛ ግልጽ የሆነ ነው። የእግዚአብሔር ቃል ከውሸት ጋር ሲቀላቀል ማለት ምን ማለት ነው? ኦሪጅናል ኢንቴንድድ ሚኒንጉን ያጣል ማለት ነው። የእግዚአብሔር ቃል በውሸት ስንቀላቀል ትርጉሙን ብቻ ሳይሆን የሚያጣው ህይወቱንም ያጣል። ወይም ሊያስከትል የሚችለውን ህይወት ያጣል ማለት ነው። የእንግሊዝኛው ቃል ይሄ የእግዚአብሔርን ቃል በውሸት መቀላቀል የሚለውን ትርጉም handling the word of God deceitfully ይለዋል። deceitful ማለት ሆን ብሎ ቃሉን አቅጣጫ ሊያስት misleading ወይም ሚስሊድ ሊያደርግ ሊያሳስት አቅጣጫ ሊያስት በሚችል መልኩ ቃሉን ማቅረብ ማለት ነው። ኦ እግዚአብሔር ይጠብቀን። ቃሉን ሊያሳስት ወደ ሌላ አቅጣጫ ሊወስድ በሚችል መልኩ ሚስሊድ ማድረግ ሰዎችን አቅጣጫ ማሳት ኦሪጅናል ኢንቴንድድ ሚኒንጉን ማጥፋት ማለት ነው። የእግዚአብሔር ቃል በዚህ መልክ ቃሉን በውሸት በመቀላቀል መመላለስ የዚህ የስውር የልፍኝ ህይወት ችግር ውጤት ነው። የቃሉን ይዘት መለወጥ ባጭርና ግልጽ አማርኛ ለቃሉ ታማኝ አለመሆን ማለት ይሄ ነው። ለቃሉ ታማኝ የሚለውን ሳይሆን እንዲህ ለምንፈልገውን ነገር ቃሉ እንዲል ማድረግ ቃሉ የኛን ጥቅምና ፍላጎት እንዲያሟላ እንዲችል አድርገን ማስተላለፍ ለምንፈልገው ሐሳባችን ቃሉን መሳሪያ አድርገን መጠቀም ለምን ይሄን ማድረግ አስፈልገ? ስውር ነገር ስላለን ድብቅ ነገር ስላለን ቃሉን በግልጥ ከተናገን እኛንም ስለሚገልጠን ቃሉን በግልጥ ከተናገን በዚህ መልክ ቀረብ እኛም ንጋ ችግር ስለሚመጣ ያንን ማንነታችንን ለመደበቅ ስንል በተንኮል መመላለስ የእግዚአብሔርን ቃል በውሸት መቀላቀል የሚባለውን ጥበብ እንከተላለን። የወደቀ ጥበብ፣ ያጋንንት ጥበብ፣ የዚህ ዓለም ጥበብ፣ የስጋ ጥበብ፣ የምድር ጥበብ በስውር ሌላ ህይወት ስላለን በልፍኝ በጓዳ በራሳችንና በእግዚአብሔር ፊት ሌላ መልክ በአደባባይ በሰው ፊት ሌላ መልክ መኖር ይሄ ሁሉ ያልጣል ነው። በስውር ያለ ነገር ስላለን ነው። ይሄ ማለት የተከፋፈለ ማንነት ማለት ነው። ዲቫይደድ የሆነ ፐርሰናሊቲ መልቲፕል የሆነ ፐርሰናሊቲ ብዙ አይነት የተሰባበረ ማንነት አንድ ያልሆነ ወጥ ያልሆነ ማንነት ወንድሞችና እህቶች እግዚአብሔር በተሰቦች የኢንተግሪቲ ሰው እነተኛ ሰው በቃሉ የሚኖር ሰው ታማኝ ሰው ነው። የኢንተግሪቲ ሰው የሚታፈርበት የሚያፍርበት ነገር ስለሌለው የሚደብቀው ነገር የለው። ያንን ለሚደብቀውን ለመሸፈን ሲል እግዚአብሔርን ቃል አይቀላቅልም፣ በውሸት ጋር አይቀላቅልም፣ ደሙም በተንኮል አይመላለስም። በተንኮል መመላለስ የሚለውን ትርጉም እንደሰማ ነው ማለት ነው። ስለዚህ ሐዋርያ ጳውሎስ መልእክቱ ሁሉ እንዴት ነበር? እውነትን በመግለጥ ነው የሚተላለፈው። ለዚህም ሐዋርያ ጳውሎስ እነተን በመልእክት በእግዚአብሔር ፊት ለሰው ሁሊና ሁሉ ራሳችንን እናመሰግናለን ይላል። ለምን የሚያሳፍረውን ስውር ነገር ጥለናል? በደንብ ተሰሙኛላችሁ። የሚያሳፍረውን ስውር ነገር ምን አርገናል? ጥለናል። ሪናውንስ አድርገናል።
ነው የሚለው ይሄ ጥለናል የሚለው ቃል ሪናውንስ አድርገናል በሌላ አነጋገር ሐዋርያው ጳውሎስ ይሄን በስውር በልፍኝ ይለማመድ የነበረውን ህይወት ጥሎት ነው እንጂ በፊት ይለማመደው ነበር ማለት ነው ጥለናል ሲባል ሲያደርግ የነበረው ነገር ነበር አያችሁ ጳውሎስ ጌታ እስኪገናኘው ድረስ የሚያሳፍር ስውር ነገር ነበረው ማለት ነው አሁን ግን ጌታ ሲገናኘው ምን አደረገው ጣለው ሪናውንስ አደረገው ለዘመናት ስንለማመደው ስናደርገው የነበረው ነገር ለመጣል የሚያስችል የእግዚአብሔር ብርሃን መምጣት ይኖርበታል ሃሌሉያ ያብርሃም መጥቶ በሰውና በልፍኝ በጓዳ ስንለማመደው በስውር ስንለማመደው የነበረው ነገር የሚያሳፍር መሆኑን ሲያሳየን ነው ወደ መጣል ሪናውንስ ማድረግ የምንችለው ሐዋርያ ጳውሎስ በደማስቆ መንገድ ላይ እርሱን ያገኘው ያ ታላቅ ብርሃን በህይወቱ ያለው ልምምዱን የሚያሳፍር እንደሆነ አሳየው ያ ታላቅ ብርሃን በደማስቆ መንገድ ላይ ያገኘው ታላቅ ብርሃን አቅጣጫ የሚያስቀይር የእግዚአብሔር ብርሃን ለዘመናት ይዞት ተሸክሞት ይለማመድ ያደርገው የነበረውን ነገር የከበረ ብሎ ይመላለስበት የነበረውን የሚያሳፍር የተዋረደ shameful disgraceful እንደሆነ አሳየው እግዚአብሔር ጥለናል ይላል ሐዋርያ ጳውሎስ መጣል ሪናውንስ ማድረግ ሪፔንት ማድረግ ንስሐ መግባት መኮንን ማውገዝ ዲናውንስ ማድረግ የሚቻለው የእግዚአብሔር ብርሃን ሲመጣ ብቻና ብቻ ነው በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ይላል አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ በደም ስሙኝ በጨለማ የተሰወረውን ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ጌታ ሲመጣ ብርሃን የሆነው ጌታ ሲመጣ በጨለማ የሰበረውን የልብ ምክራችንን የሚገልጥ ይሆናል ያ የልብ ምክር ያ ብርሃን ሲመጣ የሚያሳፍሩ ነው ይገኛል ያ ብርሃን እስኪመጣ ድረስ ሐዋርያው ሲያደርገው የነበረው ነገር የሚታፈርበት ሳይሆን የሚመካበት የሚኮራበት እንደሆነ እናስተውላለን ነውር መሆኑን አያቀም ነበር ነውር መሆኑን shameful መሆኑን disgraceful መሆኑን ሞገስ የሚያሳጣ መሆኑን ያብርሃም ብቻ መጥቶ ነው የሚገለጠለት ያብርሃም መጥቶ ዝም ብሎ መጣል የለም ወንድሞችና እህቶች በልፈኝ በጓዳ ምን ለማመደው ነገር ለጣለው ብለን ምን ጥለው አይደለም ምክንያቱም መጀመሪያ እግዚአብሔር ብርሃን መጥቶ አሳፋሪ እንደሆነ ያለመምዳችን ልክ እንዳልሆነ የሚያሳይ እግዚአብሔር ነገሮችን በሚያይበት ልክ ሲያሳየን የሚሆን ነገር ነው ሮሜ ምዕራፍ 6 ቁጥር 21 ላይ እንግዲህ ዛሬ በመታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ ይላል ዛሬ ከመታፍሩበት ነገር አያችሁ ዛሬ የምናፍርበት ነገር ያኔ ስናደርግ እንደነበር ያሳያል ዛሬ ግን ያብርሃን ከመጣ በኋላ ትናንት ስናደርገው የነበረው ነገር የምናፍርበት ነው የሚያሳፍር እንደሆነ ማለት እንችላለን ማለት ነው ያብርሃን እስኪመጣ ድረስ ማንም ሰው ልምምዱን መተው በጣም ያስቸግረዋል ለዚህ ነው መጨረሻቸው ጥፋት ነው ሆዳቸው አምላካቸው ነው ክብራቸው በነውራቸው ነው ይላል ነውር ክብር ተደርጎ ይቆጠራል ያብርሃን እስኪመጣ ድረስ ያ እግዚአብሔር ብርሃን እስኪመጣ ድረስ በነውር ሰው ሊኮራ ይችላል ክብራቸው በነውራቸው ይላል ሰው በነውር ሊኮራ ይችላል ነውርን እንደ ክብር የከበረ ነገር አድርጎ ሊቆጥር ሊያስብ ይችላል ያ እግዚአብሔር ብርሃን ከሰማይ እስኪመጣ ድረስ ትናንት የምንኮራበት የምንመካበት በነበረው ነገር ማፈር ይቻለው የእግዚአብሔር ብርሃን መጥቶ የሚያሳፍር መሆኑ ስላሳየን ነው እንጂ በራሳችን ተመራምረን የደረስንበት ነገር አይደለም እንዳይመስላችሁ
ዛሬ ዘረኛ ይሆን ነው ብርሃን ስላላገኘን ነው ረጅም ዘመን በእግዚአብሔር ፊት ኖረን ማንንም በክርስቶስ ቢሆን አዲስ ፍጥረት ነው አሮጌው ነገር አልፏል ሁሉም አዲስ ሆኗል ግሪክ የለም ባሪያ የለም ጨዋ የለም ሴት የለም ወንድ የለም ስኩስቴ የለም የሚል ቃል በህይወታችን ስላልበራ አይደለ ዛሬ 20ዎች አመታት 30ዎች አመታት በእግዚአብሔር ፊት ስንሰብክ ስንዘምር ስናስተምር ከርመን ያገረሸብን ብርሃን አላገኘንም ማለት ነው ብርሃን ያልበራበት የህይወታችን አካባቢ ነው ያ እግዚአብሔር ብርሃን እስኪመጣ ድረስ ሚኮራበት ይሆናል ሰው በዞሩ ይኮራል ሰው በጾታው ይኮራል በወንድነቱ ይኮራል በሴትነቱ ይኮራል ለምን ብርሃን ስላላመጣ ብርሃን ስላልተገኘ ብርሃን ስላልበራበት አሳፋሪውን የሚያስጥል እግዚአብሔር ብርሃን ያስፈልገናል ወንድሞችና እህቶች አሳፋሪ እንደሆነ የሚያሳየን እኛ እንደምናየው እኛ እንደምንተረጉሙ የፖለቲካ ተንታኞቻችን እንደሚነግሩን ሳይሆን ሌሎች አዋቂ ነን ብለው እናውቃላችኋለን የሚሉሶች እንደሚያስተምሩ ሳይሆን ቅዱሱ የእግዚአብሔር መንፈስ ወነተኛ የሆነው የእግዚአብሔር ብርሃን ነገሮችን በሚያይበት ልክኛ ማይስን ጀምር የሚታፈርበት ነገር ነው ሰብስበን ያዝ ነው አሳፋሪው ነገር የሚያስጥል እግዚአብሔር ብርሃን ይምጣልን ያ ብርሃን ወደኛ ሲመጣ ስናየው እኛ ስናየው እንደነበረው ሳይሆን እግዚአብሔር እንዴት እንደሚያየው ያሳይናል የምናየው ነገር ልክ እንዳይመስለን ወንድሞች የምንሰማው ሁሉ ልክ እንዳይመስለን ወገኖች ሰው እንደሚያየው የሚፈርድ ከሆነ ሰው እንደሚሰማው የሚበይ ከሆነ ፍርዱ ጽድቅ አይደለም ያ ብርሃን ሲመጣ አይናችን እንደሚያየው አናንበይንም ጆሮአችን እንደሚሰማን ፍርድም አይኑ እንደምታይ አይበይንም ጆሮም እንደሚሰማ አይበይንም ይላል ነገር ግን በጽድቅ ይፈርዳል ሌላ በጽድቅ የምፈርድ ነገሮችን ዲዘርን የምናረግበት ነገሮችን በትክክለኛነቱ እግዚአብሔር ሲያዩ በመናይበት መልክ እንድና የሚያደርግ ብርሃን ያስፈልገናል ተከራክረን ልናስረዳ አንችልም ሰብከን ልናስረዳ አልቻልንም ችግሩ ያለው ያብርሃን ስላልመጣ ነው ስለዚህ ሪናውንስ ማድረግ አልቻልንም ብርሃን ስላልመጣ ሪናውንስ አናደርግም ችግሩ ያለው ጌታን ስንገናኝ ጌታን ስንተዋወቅ ወደ ጌታ ስንመጣ የሚያሳፍረውን ስውር ነገር ያልጣልን ሪፔንት ያላደረግን ሪናውንስ ያላደረግን ዲናውንስ ያላደረግን ያላወገዝን ከሆነ ነው ትልቁ ችግር ያለው ያ ደሞ ሊሆን የሚችለው ብርሃን ስላላገኘን ነው ወንድሞችና አንሪፔንትድ ሲን ያልተናዘዝነው ኃጢአት ሪናውንስ ያላደረግነው ያልጣልናቸው የጊዜ ጉዳይ ነው እንጂ አንድ ቀን በመልልሳችሁስ በአገልግሎታችሁስ በቅ ማለታቸው የማይቀር ነው ራኒያ ማሶትሮ ቫጋዲና የሚገርም ነገር ነው ምነግራችሁ unrepented sin unsolved የሆነ ዲል ያልተደረገ ውስጣችን ኢንተርቴን አድርገ ቁጭ ብሎ ሪሳይድ አደረገ የተቀበረ ብርሃን ያላገኘው ብርሃኑ ስላልተገኘን ስላልተገባበትም ብርሃኑ ስላላገኘው እግዚአብሔር እንደሚያው እንዴት እንደሚያው ስላላሳየን ውስጣችን ተቀብሮ የከረመ unrepented sin unresolved sin በስውር በልፍኝ በጓዳስ ሰው ሳያየን የምንለማመዱ ኃጢአት በትክክል ካልተናዘዝነው ካልተጸየፍነው በስተቀር በአገልግሎታችን በመልልሳችን ውስጥ በዘመናችን ውስጥ ተጽኖ መፍጠሩ የማይቀር ነው አይግረማችሁ ብዙ ዘመን በከረሙ የእግዚአብሔር ሰዎች ውስጥ የዛሬ በእግዚአብሔር ብርሃን የሚትና የሚያሳፍር ነገር ሲለማመዱ ሲያደርጉ የምናየው ከዚህ የተነሳ ነው ያልተጣለ ኃጢአት ችላ የተባለ ብዙም ትኩረት ያልተሰጠው በሽርክቱ የተው ነው ያላላምነው ነገር አደገኛ ነገር ነው ያልኳችሁ ነው በሽርክቱ የተው ነው ግርድፍ ድፍ አርገን የተው ነው
በደንብ ዲል ያልተደረገ ምን ያህል እንደሚገባችሁ አላውቅም። አንዴልt sin unrepented sin unrenounced sin unsettled ሆነ ውሳኔ ፍጻሜ ያላገኘ በቅጡ ያልኮነን ነው ኃጢያት። የትኛው አማርኛ እንደሚያገኛችሁ እግዚአብሔር ያውቅ። በእንግሊዝኛውም በአማርኛውም ተደባድበን ይውቻ ይሆነ ብቻ አንዱን አንዱ ያገኛችሁ መቼም። unresolved sin unsettled sin በቅጡ ያልተኮነነ ኃጢያት ሪናውንስ ያላደረግ ነው መጣል የሚለው ሐሳብሱን ያልጣል ነው ጥለናል ነው የሚለው ጳውሎስ። ስለጣልን የሚከተለው ነገራችን መልስ አግኝቷል። ያልተጣለ ስውር የሚያሳፍር ነገር ኢንተግሪቲን ስፖይል ያደርጋል ይያልኳችሁ ነው ገብቶን ቆነ። ማንነታችንን ይከፋፍላል ይያልኳችሁ ነው ገብቶን ቆነ። የተለያየ ገጸ ባህሪያት እንዲኖሩን ያደርጋል። በሰው ፊት ሌላ ገጸ ባህሪ በእግዚአብሔር ፊት ሌላ ገጸ ባህሪ እንዲኖረን ያደርጋል። አክተሮች ያደርገናል። ሆሊውድ መቀጠር ብቻ ሲቀረን ብዙዎቻችን አክተሮች ነን። ታማኞች እንዳንሆን የእግዚአብሔርን ቃል በውሸት እንድንቀላቅል ዋና ወይን ጠጅን ቀላቅለው እንደሚሸጡ ነጋዴዎች ዋና ወይን ጠጅ ቀላቅሎ ይሸጣሉ። በአገራችን ደግሞ ሙዝና ቅቤ ቀላቅሎ እንደሚሸጡት dishonest እንደሆኑ ሰዎች dishonest ታማኝ እንዳልሆኑ ሰዎች እንሆናለን ማለት ነው። ለቃሉ ታማኝ አለመሆን dishonest መሆን የዚህ ውጤት ነው። ወንድሞችና እህቶች የታማኝ ሰው ማን ነው? ይሄን ሰው እየፈለግን ነው። ይሄን ሰው ፍለጋ ነው እየኳተን ያለ ነው። ይሄ ሰው በጣም አስቸጋሪ ነው ለማግኘት። ምክንያቱም ሪናውንስ ያላደረግነው ነገር ስላለ ነው። ሪናውንስ ያላደረጋችሁት ኃጢያት ካለ በቅጡ ያልኮነናችሁት ኃጢያት ካለ ታቀፈነው የምንኖሩ ዲል ያልተደረገ ኃጢያት ካለ የጊዜ ጉዳይ ነው። የጊዜ ጉዳይ ነው። በቂላል አንድ ቀን ኋላ ያገኘን እንዳይመስላችሁ በፊት የነበረ ዲል ያልተደረገ ኃጢያት ነው። ከርሟል ውስጥ ከመጽፈስ ቅዱሱም ከመጽሐፍ ቅዱሱም ያመለጠ ግን deep inside በልፍኝ በጓዳ ሴክሬትሊ በውስጡ ሰውነታችን ምን ለማመዳት ያልተው ነው ያልጣል ነው በቅጡ ያልኮነን ነው ሪናውንስ ያላደረግ ነው ዲናውንስም ያላደረግ ነው ያለወገዝ ነው ማለት ነው። ዲናውንስ ማለት ኢንተግሪቲያችንን ይጎዳል፣ ወጥነታችንን ይጎዳል፣ ይሰባብረናል፣ ፍራግመንትድ እንድንሆን ያደርገናል፣ ይሰባብረናል። ማአት አይነ ፐርሰናሊቲ እንዲኖረን ያደርገናል። ሊጡን ሁሉ እንደሚያቦካ እርሾ ያቦካናል። ዩኒፎርም እንዳንሆን ያደርገናል። ወጥ እንዳንሆን ዲቫይድድ የሆነ ፐርሰናሊቲ የተሰባበረ የተቆራረሰ ማአት አይነ ሰዎች ያደርገናል። ላጠቃለሁ። የኢንተግሪቲ ሰው ታማኝ ሰው ነው። ያልተከፋፈለ ሰው፣ በሰውም በእግዚአብሔር ፊት አንድ የሆነ ሰው፣ በሰው ፊት ሌላ መልክ በእግዚአብሔር ፊት ሌላ መልክ በልፍኙ ሌላ ሰው ያልሆነ ሰው፣ ቤተሰቦቹ ሲያውቁት ሌላ፣ ውጪ ሰው ሲያውቀው ፐብሊክ ሚዲያ ላይ ሲወጣ ሌላ ሰው፣ ልብሱን እንደሚቀይር ሁሉ ማንነቱንም ቀይሮ እንደሚቀርብ ሰው። ልብሱን ከሚቀይር ማንነቱን ቢቀይር ይሻለኛል ለኔ። ከራባቱን ከሚቀይር ጃኬቱን ኮቱን ከሚቀይር ማንነቱን ውስጡን ቀይሮ ሰው ቢቀርብ እንዴት የተወደደ ነው። የተሰወረ የልብ ሰው ቢሆን ሰው የተሰወረ የልብ ሰው ቤተሰቦቻችን በሚያውቁትና በውጭ ያሉ ሰዎች በመንታይበት ወቅት ልዩነት ካሳየን
የተከፋፈለ የተሰባበረ ወጥ ያለውን ማንነት አለን ማለት ነው። በአደባባይ ሌላ በልፍኝ ሌላ ሰው ከሆነን ታማኞች አይደለንም ማለት ነው። የሰውን ምስጋና ምን ፈልክ ሰውነ ለአደባባይ ህይወታችንን እንጨነቃለን። ለዛም ትኩረት እናደርጋለን። በሰው ፊት ላለው ምልልሳችንን እንጨነቃለን። የእግዚአብሔር ምስጋና የምንፈልግ ከሆነ ግን ስለወጥነታችን በልፍኝ ስላለው ህይወት ብዙ ትኩረት እንሰጣለን፣ ቅድሚያ እንሰጣለን። የኢንተግሪቲ ሰው የትም ይሁን ከማንም ጋር ይሁን በምንም አይነት ሁኔታ ውስጥ ይሁን ያው ነው። ቃላችንና ተግባራችን አንድ እንዲሆን እግዚአብሔር ይፈልጋል። አንድ ሰው እንድንሆን ይፈልጋል። ወጥ ሰው እንድንሆን ይፈልጋል። በምንናገረውና ለነል በፈለገነው መካከል ልዩነት የሌለን ሰው ምን ማለት ፈልገነ ተብለን የማንጠየቅ ሰው ማለት የፈለግነውን የምንል ሰው አንዳንዱ ማለት የፈለገውን አይነግረንም የሚለው ሌላ ነው ማለት የፈለገው ሌላ ስለሚሆንብን ነው ምን ማለት ፈልገነው ምንለው። የኢንተግሪቲ ሰው ግን አይጠረጠረ ማለት የፈለገውን ነው የሚለው። አንድ ሰው ነው ውስጡ የሚያስበው ሌላ ሰው ውጪው የሚያስበው ሌላ። ሐሳቡና ተግባሩ አይለያይም። በሚያስበውና በሚናገረው መካከል ልዩነት አይኖርም። ያስበው ነው የሚናገረው፣ የሚናገረው ያስበው ነው። አቤቱ ያፌ ቃልና የልቤ ሐሳብ በፊት ያማረ ይሁን አለ ዳዊት። ያፌ ቃል ይሄ የሚሰማው ድምጽ ያለው ደሙ በልቤ የማስበው ኢንተርቴን የማደርገው የማስተናገደው የተጣጣመ ይሁን አንድ ይሁንልኝ በፊት ያማረ ይሁን ይያለ እግዚአብሔር ሰው ዳዊት ይናገራል። እግዚአብሔር ይርዳን ያን ሰው ያደርገን። ስለዚህ ምን ሰራው ያን ሰው ለመሆን ነው። ሌላ ታሪክ የለም። ብዙ ሌሎች የምናወራው ነገር አልጠፋን። ማውራት ይቻላል ወንድሞች እና እህቶች፣ ምንም ችግር የለም። በጣም ብዙ ነው፣ ለወሬማ ብዙ ነገር አለ። ግን የሚበጀን ያ ሰው ነው። ያን ሰው ለመስራት ነው ያለ ነው። ያን ሰው ሆነን ለመገኘት ነው እግዚአብሔር ቤት ያለ ነው። ግን ያሪናውን ሲያላደረግናቸው ነገሮች ካሉ ጥለናል ነው የሚለው። መጣል ነው መፍትሄው። ካልጣል አይቀሬ ነው። እነዚህን በተንኮል መመላለሱ የእግዚአብሔርን ቃል በውሸት መቀላቀሉ የማይቀር ጉዳይ ነው። ነገር ግን ከጣልን ሪናውንስ ካደረግን ዲናውንስ ካደረግን ሌሎች ነገሮቻችን መልስ ያገኛሉ። አትጨክኑ፣ አትሳሱ። ስተት ለሆነ ነገር ምክንያት አትፈልጉለት። ይገባኛል ልክ እንዳልሆንኩ እኮ ይገባኛል አትበሉ። በቃ ልክ አይደለሁም ይሻላል። እኔ እኮ ወድጄ አይደለም የወደቅኩት አትበሉ። ግድ የለም ወዳችሁ ሙደቁ፣ ሳትወዱ ሙደቁ። ግን ወድቃችኋል፣ ግን ወድቃችኋል። ስንስት አንራራ ለማንነታችን። አትሳሱለት። ነፍሳችሁን በእናንተ ዘንድ እንደ ምትከብር ነገር አትቁጠሯት፣ እንደ ከንቱ ቁጠሯት። የሚበጀን ሪናውንስ ማድረግ ነው። የሚበጀን ልክ አለመሆናችን ማወጅ ነው። መሳታታችን መናገር ጃጃ አርጉት። እንዳይፈረድባችሁ አትፍረዱ የሚለው ቃል ጃጅ ዩርሰልፍ ነው የሚለው እንግሊዝኛው። እግዚአብሔር ጃጅ የሚያደርገን እኛ ጃጅ ያላደረግነው ነገር ሲኖር ነው። እኛ ሪናውንስ ካደረግን እኛ ጃጅ በእግዚአብሔር ብርሃን አማካይነት የእግዚአብሔር ቃል ሲመጣ የእግዚአብሔር ብርሃን ሲመጣ ልክ አለመሆናችንን ካሳየን ላንዳፍታ እንኳ ለራሳችሁ አትሳሱ። እርምጃ ውሰዱበት። ሪናውንስ አርጉት፣ ጣሉት፣ ኮንኑት። ነገስ በመለስበት ብላችሁ አትስጉ፣ ኮንኑት። ግድ የላችሁም። የእግዚአብሔር ጸጋ ያስችላል ሁሉንም። በኮንናችሁት መጠን ነገ ጉልበት ይያጣ ይላል በእናንተ ውስጥ ያ ነገር። አንድ ሰው ይፈልጋል እግዚአብሔር። አንድ ወጥ ሰው፣ ያልተከፋፈለ ሰው፣ አንዲቫይደድ የሆነ ፐርሰናሊቲ፣ ያን ሰው ይፈልጋል። ያ ሰው ነው የወንጌል አደራ የሚሰጠው። ደቀ መዝሙር ማለት ያ ሰው ነው። እንጸልይ።